push it, that'll be yeah. Quite. In and out. የበርበሬሽ ክፋት በውሃ ቀለለ የሚጥሚጣሽ ጉዱ በውሃ ቀለለ መላሰሽ ቢጨመር ውሃው ተቃጠለ። አንዱ የጋሽ ቆፍጣና ቡጤ መላሰኛ ቀዮጥ ብላ የሸጠችለትን እንደምንም ከበላ በኋላ ቢታጠበው እጁ ልለቅ ነው እጁ ቀይ ገባላታ። እኔ ምልሽ ወጡን የሰራሹ በንሶስላ ነው እንዴ? ደሞኮ ደረሰኝ ሳይቀበሉ አይክፈሉ ብላ ትለጥፋለች። እስኪ ከደረሰኙ በፊት ምግቡ ይድረሰን። ከደረሰኙ ሌላ የደረሰኝ ነገር የለም ማለች የኔ ብጤዋ። ደረሰኙን ብቻ ህጋዊ ማድረግ ምን ዋጋ አለው? ትኬት ማሳመር ብቻ ምን ዋጋ አለው? ዋናው ነገር የሚደርሰንንም ነገር አብሮ ማቅረብ ነው፣ ምግቡንም ህጋዊ ማድረግ ነው። አሻሻጡን ማሳመር ብቻ ማንንም አያተርፍም። ማንንም አዳቢ ከጓዷ የበርበሬ የሸክላ በርበሬዋን እያቁላላች ሳሎኗን ባር ሬስቶራንት ምናምን እያለች ትከፋፍላለች። ቶይሌት የወንድ የሴት እስኪ መጀመሪያ ከሽንት ቤቱ በፊት የሚበላና የማይበላው ለዩልን። የጦም የፍስክ ዘይቱና ቅቤው መች በወጉ ተለየና ነው? አዋ ሙዝና ቅቤ ድል ባለ ሰርግ በተጋቡበት ሀገር የጦም የፍስክ ይባላል? ይኸው ከጠዋት እስከ ማታ የሚገባው ሁሉ ቅቅል በቅልጥም ይላል፣ አለቃ ይባል፣ ለሁሉም ይቀርባል። አገሪቱ እንግዲህ ስንት በግ እንዳላት እንጃ። ለነገሩ እዚህ ሀገር እንኳን የበጉ የእረኛው ቁጥር ሲታወቃል። በምናምን ምናምን ሚሊዮን የቀንድ ከብት ከአፍሪካ አንደኛ፣ በምናምን ሚሊዮን የጋማ ከብት ካለብ አምስተኛ። ኧረ ሰው ስንት ገባ? ናይ ከብቱን በነካው እጃችሁ ቆጠር ቆጠር አድርጉና የከማል ባለሱቁ አባት ባለፈው ከገጠር መጡና የአዲስ አበባን ሕዝብ ሲተራመስ አይተው ያአላህ ይህ ሁሉ ሰው ቤት አለው? እኔስ ምን አሉ? ይሄ ሁሉ ቤትስ ሰው አለው? ዘውድዬ ትሙት፣ አዲስ አበባ ከተማችን ብዛት በሚባል በሽታ ትወራለች። ጽንፉ የሚያባዛ ፈንገስ ገብቶባታል። ሁሉም ጠጉን ይዞ እንደ ጉድ ይራባል። መሃሉ ባዶ። ዶክተር በስቷል፣ በሽተኛ ግን አይቀንስም። ፖሊስ ነፍ፣ ሌባ ነፍ፣ ባለመኪናው ማት፣ እግረኛው ማት፣ እያነሱ መብዛት ይሉሃል። ይሄ ነው ሰፋሪ ሰፋሪ የማጣት ፈንገስ። እንዴ ሰው እንደ ጉንዳን እንደዚህ ይርመሰመሳል? ይሄ ነፍሰ ጡሩንና ለማርገዝ የሚጣደፈውን ስታስቡትማ በዚያ ላይ እኮ የሚሄዱት ሳይቆጠሩ ነው። እንደውም ይሄ ጫት ቁጭ አድርጎ እያዋለን እንጂ እግረኛ ቢሆን ኑሮ እንደ መኪና እርስ በእርሳችን ተጋጭተን ማለቃችን ነበረ። አዲስ አበባ እንዲህ የሰነፍ በር ሆነሽ ትቀሪ? እንዲህ አጥበሽ ይጥፋሽ እንዴ?
ከዚህ የሚሸሸውም ወደ አንቺ ይመጣል፣ ከዛ የሚሸሸውም ወደ አንቺ ይመጣል። ሰፋው እያልሽ መጥበብ ዋና የለሽ ዋና ከተማ ባለቅቅል ባለጥብስ ከአራት ሰዓት ቅቅል በቅልጥ ይባልልኛላ። እንደው ትንሽ እንድንተማመን እንኳን መረቁ ቀርቶ ቅቅሉ እንኳን አለቀ ብትሉን ምን አለበት? ቅልጥሙ አለቀ ብትሉን ምን አለበት? አለቃ በግ ያለችውን ነገርኩ እንዴ? ምን ነው ሲቀቅሉሽ ቅልጥምሽ በዛ ቢሏት እኔ ምን ላድርግ? አለስም በስሜ እያረዱ ነው ብሎ መሳቅ ነበር። ዘውድዬ ትሙት ድጋሚ እንደ በግ ብጮ አዳሜ ቢላዋን እየሳለች እንደ በግ ሲጮህ ከፍንጅ ተያዘ ተብለ የቅቅላቸው ማንጓያ ትሆናለ። ከዛ ይሄ ቅቅል በቅልጥም አድናቂ ሁሉ ስንት ጋራ አይኳተንክበት እግርህን ይሄ በግ እሯጭ ነበር እንዴ እያለ ቆጭ ብሎ ይግጥልሃል። ጉርሻ ለማግኘት ላይ ታች ያልክበት እግርህን ቁጭ ብሎ ይጎርስልሃል። እሱ ቆሜ የኖርኩትን ቁጭ ብሎ ጎረሰው። እንግዲህ ከዚህ ድንበሯ ካልተለየው ከዚህ ድብልቅልቁ ከወጣው ገበቷ የተረፈውን የሚተርፈውን ቡሌ እኮ ነው እንዳይወስድ ብላ የከለከለች። እነዚህ ሙሉ ጅቦች ሁሉ ወታደሮች አላሉ? ታዲያ ሶስት ወሩ ከሆነኝ ደግሞ እኮ ራሷ ነች። ታላቅ ወንድሜን ትመስለኛል በቀን ሁለቴ እየመጣ ውሰድ ያለችኝ። አይደለም ለእኔ ለነቱቱዬም ተርፎ ነበር። አንድ ቀን ያው እንደለመድኩት ፌስታሌን ይዤ ዘው ዘው እያልኩ ስገባ አስተናጋጆቿ ሳይቀሩ በግልምጫ ተቀባበሉኝ። አይ እንኳን ፊትና አይን መዳፍ አንብበን ኖረናል አልኩና ውልቅ አልኩላት። ታዲያ ውልቅ አልኩላት። አገርምም ከግርፋቴ ይልቅ የበለጠ የሚያመኝ ጥፋቴን አለማወቄ ነው አለ እኔ በቀይ ግራ ገብ። ዘውድዬ ትሙት ምን እንዳጠፋው እንኳን አላወቅኩም። ምን አጠፋው ብዬ በሶስተኛው ቀን አካባቢ ልጠይቃት ብሄድ አቤት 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 ያላለችኝን ነገር ብቻ ጠይቁኝ። እኔ ምለው ይሄ ሁሉ ስድብ በአንድ ሰው ቁጥጥር ስር ምን ያደርጋል? ፍትሃዊ የሆነ የስድብ ክፍፍልማ ማድረግ አለብን። እኔ እኮ ቋንቋችን የምነካው ምን ነው እንደ በሽተኛ ከእለት ወደ እለት የሚመነምነው ላለው ለካ ይህንን ሁሉ ስድብ አሸክመነው ነው። ከኪራይ ሰብሳቢነት ጎን ስድብ ሰብሳቢነትንም መዋጋትም አለብን። እኔ ቴጄ ነው ይሄ ሁሉ ሰው ይሄንን ሁሉ ስድብ የተማረው? እኔ እኮ አንስተዳደብ አላልኩ፣ ስድብ አይኖርም አላልኩም። ግን ቢያንስ ለተሰዳቢው ቀለል እንዲለው እንከፋፈለው አይደለም። 50 ስድብ ለአንድ ሰው ሸክሙ፣ 50 ለአንድ ለ50 ሰው ግን ጌጡ በሚል መሪ ቃል ዘመቻችንን ማጧጧፍ መቻል አለብን አይደለም። ባለፈው ጋሽ ቆፍጣን ነው መንገድ አፈረሰውን አጥራቸውን እያሰሩ እሳቸውን መቼም አንዳንድ ያበዙታል። ያ ኢንጂነሩ ልጃቸው ቤት ትቶት ሄደውን ሴፍቲ ኮፍያ አድርገው ወዲያ ወዲህ ይላሉ። ከጋሽ ለማጡቴ ጋር እስከዚህም አደሉ በነገር ይጎሻሸማሉ እና ኧረ ይሄን ነገር አውልቀው አሉ ጋሽ ለማጡቴ። አነጣጠሩ ጋሽ ቆፍጣናው ተዘጋጁ። ለምን? አይ ቆፍጣና ሙት ነው የምልህ፣ ከሩቅ ሳየው ፖፖ መስሎ ነበር። ጋሽ ቆፍጣናው ገቡልኛ። ድሮስ ለሽንታም ምን ሊታየው?
አለመሳቃቃተኝ ወገንሻው ለማቁቴ እንደዛ በነገረች ከተበለው ሲሄዱ አሳዘኑኝ። አረጋሽ ቆፍጣን ነው እንደው አንዳንድ ቀን እንኳን ለነገር ተሸነፉ አልኳቸው። አያዩ ተሸንፌ አይቼዋለሁ እባክህ። መሸነፍ ደስ የሚለው ደህና አሸናፊ ሲገኝ ነው። ያዩ አሉኝ፣ ያዩ መሞት ካልቀረ ገዳይ ምረጥ። እነዚህን ተዋቸው፣ የዛገ ጦርና ጋሻቸውን ይዘው ዙሪያ ህን ይሽከረከረኋል አሉ። ወይ መሀል ገብተን አይለይልን እንዲሁ ብቻ ዳርዳሩ። መጨረሻ ላይ ደክሞ ሰልችቶ ጋደም ስትል በዛ በዛገ ጦራቸው ይመጡና ቦታ መርጦ ይወገዋል። ከዛ በኋላ ይፎክራሉ። ከዚያም በኋላ ታሪክህን ያበላሹታል። ስንት ደም በሰጠህላት ሀገር በቁስል የሞተ ይሉሃል። ያገኛል እያዩ እኔ ተንኮለኛ አልወድም አሉ። የዚህ ሰፈር ግን ለይቶላቸዋል። ማታ ሊናፈጡብ ሲፈልጉ በጠዋት ይመጡና ምን ነው ልጄ እንደ ሶፍት ሳሳ ይሉሃል። ስለዚህ እነዚህ እዛው በዛው ቦታው ላይ ምን ነው ሶፍት መሰልክ ሲሉ ንፍጥ ሳይ እንዲያረገኛል ብለህ ነበር። አለቃ የዶሮ ዘመናዊ ምንጣፍ ገዛቻል። ካታድርበት ሌላ ነገር ከቆጧ ሌላ ምን አውቃ። አጭረው ነገር ከጥፍሯ ጋር ሄድላት ከምከስር ብላ ኩሷን ስጥልበት አደረቻል። እይ ማነሽ ምንጣፍ ከመግዛትሽ በፊት መጀመሪያ በየሜዳው የመጥፋት አመልሽን አስተካኪ ምከሩት አለቻል። ምከሩት ችምላሱ ገና ታስገድለዋለች። ምከሩት እሷ እኔን ምከሩት። መጀመሪያ በምክርና በምክር መሰረተ ሀሳብ ላይ ራሱ መጀመሪያ መች ተስማማንና ነው መች ተግባባንና? ማን ነው መካሪ ማን ነው ተመካሪ? ሁለታችንም ሽንት ቤት ላይ ነን ያለን። ማንን ነው የሚመክረው? አሰልጣኝ ምናምን ከመባባላችን በፊት እስኪ ስልጠና የሚባለው ነገር ላይ መጀመሪያ እንግባባ። እስኪ መጀመሪያ እሱ ላይ እንግባባ። አማካሪ ተመካሪ አንዱ አማካሪ የሚል ቢሮ ያይና እዛ ይገባል። ከዛ ለአንድ ሰዓት ተኩል አካባቢ ይመከራል። በል ጨርሰናል አሁን እዛ ጋር ሄድና ሂሳብን ክፈል ሲባል አልከፍልም ምን ነው አላመንኩበትም። መሸነፍ ደስ የሚለው ደህና አሸናፊ ሲገኝ ነው። መሞት ካልቀረ ገዳይ ምረጥ።